ስነቃ የሆነ ትልቅ ሆስፒታል ያለው ይመስለኛል አናቴ ላይ ፋሻ ተጠቅልለው ክፍል ውስጥ ጥቁር ሻርፕ የለበሰች ሙሉ ጥቁር ልብስ ያደረገች ፊቷን አዙራ ወደ መስኮት አሻግራ ታያለች የት ነኝ አልኩና ቀና ስል ከፍተኛ በሆነ ሁኔታ አናቴ የተነደለ ያህል ወደ መኝታዬ ወረወረኝ የተመሰጠችው ሴት አልዞረችም በቃ ግን በእኔና በእሷ መሃል የተፈጠረውን ላጣራ እየሞከርኩ ነው ከረጅም ዝምታ በኋላ ፊትዋና አዙራ ጎልበቴ ላይ ተደፍታ ታሬ እህቴ ሞትችብኝ ብላ ስቅስቅ ብላ ነባጅ ደናደሪ ብላኝ ደናድርሽ ሳት ለኝ ስናብታኝ ሄድጅ ታሬ የምትወደውን ሰው በተለይ ቤተሰብ ሲሆን ህመሙያማል አልችኝ አንተንም አስከፋው ስጠፋብ ልትፈልገኝ መጣ ይሰም መሆን አቅቶ ስትወድቅ ከግንብ ጋር ተጋጨ የሰፈር ሰዎች ይዘው መጡ ጓደኞቹ ወድቆ ይዘነው ነው መጣን ሲሉኝ ይህት የለቅ ሰ አቋርጬ እንዴት በአንድ ጊዜ ሁለት ሰው ለጣቢያን ሳንተን ላድን ይህት የምትክ ትሆነኛለ ብየው ወደ ስሮጥ መጣሁ ብላ ዱብ ዱብ ይላል የባሰ ጨነቀኝ እቺ ሴት እድሜ ልኳን እንዳይከፋት የሚያደርግ ጥበብ ቢኖረኝ ተመኘሁላት!። ጉልበቴ ላይ ተደፍታ ስታነባ ቀን አድርጌ ጸጉሯን እያሻሹ አንገት ይስርከትቻት አባበልኳት ከእሱ ሐዘን ይልቅ ስላላጣኋት ከድንጋጤ ተጽናን ነው ከደቂቃ በኋላ ቤተሰቦች እየጮሁ እየተላቀሱ የተኛሁበት ክፍል ገቡም አባት ባትድንም ባትበረታም ከህመሜ ባላገግምም እኔና ሰላምዬ ስፖርት ካፌ በረንዳ ላይ ቁጭ ብልን እያወጋን ነበረ ሰዎች ሁሉ በስስት ያዩናል የሮሜና ጁሌት የፍቅር ሲን ወይም ገጸ ባህር ወክለን የምንተውን እንጂ እሁን የጋዱ ዓለም ነጸብራቅ የሆንን ሰዎች አንመስልም በየደቃዎች የምትመላለሰው 12 ቁጥር አውቶብስ አትቀር መንገድ መንገዱ አንትታ እኛ ላይ አፍጣ እያየች ምትሄድ ይመስለኝ ነበር ሰው ሁሉ ከሌላ ዓለም እንደመጡ ኤልየንስ ያይናል እኔ ግን ሁሉንም አላስተውልም በቃ አስተውሎቴም ስራዬም ሐሳቤም ሁሉ ነገር የምሷናት ለእሷ ያለኝ ፍቅር ከመወደድ በላይ የሆነ መጥቷል ጎን የሆና ስታወራኝ የዓለም ሁሉ በር ወለል ብሎ የተከፈተ ምድር ግዛቴ ሰማይ ርስቴ ይመስለኛል ሰላሚ አልኳት ወይታሬ ለእኔና ለአንቺ ግንኙነት የሆነ ስም ሳንሰጠው ለምን እንጓዛለን ምናምን ብዬ ልቀባጠር አሰብኩና እኔ ውስጥ ፍቅሩ አለ እሷ ውስጥ ግን የፍቅር ሳይሆን ስስት ወንድማዬ ነገር ይሰማኛል ጠይቄ ጊዜ ስሰጥ በድሮ ትዝታ ወዳጅ ሳደርግ ተመኘኝ ትለኛሆን ብዬ ፈራው እሱን ትቼ ስፈራ ስቸር የባጤ ቆጡን ስለፈልፉ እየተለያየን ሰፈር መንደር አካባቢው ቤቴ ቤተሰቦቼ ናት ብሎ ያስባሉ እሷ ውስጥ ግን ምንም የፍቅር ጠብታ ጭላንጭል ተስፋ የለም ወንዶች ራሳችንን የምንሸውድበት አንዱ ስሜታችንን ሳቅን ወይም የሴቶች ሳቅና ፈገግታ ይሸውደናል ሳቀችን ትወደኛለች ጊዜ ሰጠችኝ ትፈልገኛለች የእኛ ሐሳቢህ ነው አንድ ቀን ለስማት ድፍረት ኖሮኛ አያቅም ሰላም እንዳለቃ እንዳጠፋ ልጅ ሳያት ሳገኛት ሽቁጥቁጥ ጸባዬ ይቀየራል ፍርሃት በልቤ ይመጣል ደፋር ባህር ይቀየራል ነብሴ ድረስ ጠልቆ የሚሰማ ፍርሃት ውስጤን የሚያንቀጠቅጥ ውበት አእምሮን የሚያስት ድንቅ ሰዊ አካላዊ ተፈጥሮይበትአላት ግን እስቲ እሷን ስሜት አየው ዘንድ ለሞክረው ብዬ ቀጣይ የንዶር ቻለንጅ ማህበራዊ ሚዲያን የመዝጋት ስልክ ከሷ ገር የሚያገናኘኝን ሁሉ ነገር ለወራት ለጠረቅመው ወሰንኩ ግንፈራው ሳታስቡ ስየማሳቅቃት የምትጎዳ መስልኝ ግን ደግሞ ቴው ብዬ ወሰንኩኝ እንዲህ እንዲያያለም እርሷን ለመርሳት ስሞክር ሁለት ሳምንት ሞላኝ አላገኘኋትም ችኳ እንዴት ነጭ ላሉኝ በዝምታና በቁዘማ አልፋለው ለካ ኩርፌያ ራስን የምትጎዳበት አንደኛው መንገድ ነው እንዳታገኘኝ ከሰፈር ከቤቴ አልወጣም ርቅ አልሄድም ህመም ስቃይ ውስጦኜ በተስፋ መጠበቅ ምናልባት ናፍቃት መጣልጅ ትፈልገኛለች የኔ መራቅ የእሷን ስሜት አሳይቷት እውነት የምታፈቅረኝ ከሆነ የፍቅር ስሜቷ እንዲወጣ የፍቅር ትኩሳቷ እንዲገነፍ ሊያደርግ ይሆን ብያስብ እያንዳንዱ ቀን ውስጥ መኖርያ ቃቴ ኖሬ ሳልኖሩዬ ሳልውል በድና ይዤ ለቀናት ገፋውት አንድ ወር ከአንድ ሳምንት በቃ ከዚህ በላይ መቀጠል አልቻልኩም እግሬ ራሱን አፍቋል ሳላስበው ወደ ሰፈሯ መራኝ ስልኬን አንስቼ ሲሙን ከተትኩት የዘጋሁትን ስልክ ከፈትኩት ቤቱ አካባቢ ሲደርስ ጩጮዎች ልክ ያስጠራዋት እናቷ መሰሉኝ ማን ነው ብለው ወጡ ሰላምን ፈልጌ ነው ሰላም ዱባይ ተሄደች ለሳምንት ነሆነ ብለው መርዶ አረዱኝ የገዛ ፍቅሬን ስሸሽ ይበል ወደምን ወደምንፈልገው ነገር በሄድን ቁጥር የምንፈልገው ነገር ወደኛ ይመጣል አሁን ምን እንደማደርግ አላቅም የት እንደምሄድ አላቅም ሁሉም ነገር ለእኔ ምላሹ ጥሩ አይደለም ፍቅሬን ነገር ሪያት እህቴ ሆና በኖርን ለምንስ ስደትን መረጠች ለምንስ የሷ ሲሷ ከፋ ያፈቀረ ሰው እብድ ነው ሰፈሯን ልውልና ማታ ቤቴ ይገባለው እቆዝማለው አዝናለው እተክዛለሁ አስባለው ትንሽም ቢሆን በውስጥ ተስፋ አለ ፍቅሬን ለመግለጽ ባልታደልም ያሰብኩትን ተናግሬ የመሰላትን መልሳልኝ ብንለያይ ብትርቀኝ ይሻል ነበር ማለት የፈለጉትን አለማለት ያማል የኔ ኮከብ የኔ ፀሐይ የኔ ብርሃን ከሀገር ርቃ ኖራ ምንም ባታደርግልኝ መኖራ የሚያኖረኝ ከመቼ ወዲህ እንደሆነ ባላቅም ለእኔ መኖር እሷ ትልቅ ድርሻ በቃ እሷ የኔ ህዋናት ግራ ታክሲ ውስጥ ቁጭ ያለው ተስፋ መቁረጥ እየተሰማኝ ነው ቢሆንም መኖሬን አላቆምኩም ታክሲው በየመንገዱ እየቆመ እየጫን ይሄዳል የሆነ ሰዓት ላይ ልወርድ ከወንበሬ ስነሳ ታሬ የሚል ድምፅ ሰማው ዞር ስል ሰላም ሰላሚ ብዬ ተመለሱ ቆየና ረድ ባክ አለችኝና እዚያው የለመድነው ስፖርት ካፌ ዣት ስለ መጥፋቷ ጠየቅኳት ኮስሞቲክስ ቤት አለኝ ቃል ነው አለችኝ ወይ ጉድ ዱባይ ድረስ ቃለ መምጣት አንቺ የደላሽ አልኳት አንተስ ምላሽ አጣሁ ዝም አልኩ በፍቅር ታየኛለች በስስት ከራስ ጠጉሬ እስከ እግር ጥፍሬ ተረባ ጮክ ብላ ትቃኘኛለች ታሪ አለችኝ ወይ እውድሃለሁ አፈቅረሃለሁ ከዚህ በላይ ዝም ብዬ ልቀጥል አልችልም አለችኝ አላመንኩም ሊያዞረኝ ይሞክራል ሊያጦልውለኝ ክንድላል በቃ የት እንዳለው እየተዘነጋኝ ያለ ይመስለኛል ይህ ሆነ ያላሰብነውን ነገር ባላሰብነው ሰዓት ሲነገረን ደስታ የሚሆን ሐዘን ጉዳቱ የከፋ ነው ምን አለ ትንሽ የእሷን ፍቅርና መውደድ እንዳስብበት ጊዜ ብትሰጠኝ አልቻልኩም ውስጥ የከፍተኛ ደስታ ይሰማዋል በዚህ በኩል ደግሞ በመዶሻ አናቱን የተመታ ያህል ድንጋጤው ሰውነቴን ይወረዋል ጉልበቴን ያንቀጠቅጠዋል ወንበሯን ከጎን ያስጠግታ አንገቴ ስር ልጥፍ ብላ ስታወራኝ ምላሽ አጣው ነዘረኝ ሎተሪ ቢደርሰኝ እንኳ ህይወቴ እንዲህ ይሞላም ወንበሯን ከጎን ያስጠግታ አንገቴ ስር ልጥፍ ብላ ስታወራኝ ምላሽ አጣው ነዘረኝ ሎተሪ ቢደርሰኝ እንኳን ሕይወቴ እንዲህ አይሞላም ሰላምዬ ሚስቴ ትሆኛለሽ አልኳት አዎ ባሌ ትሆናል ዝም ብለን የልባችንን ትስስር የሐሳባችንን መስመር የስሜት መገጣጠማችንን ሳናስበው ከልባችን ፈንቅሎ ያስለቅሰን ይዟል ያ የምንጎመዥለት ሰውነቷን አቅፌ ሁሉ ምንዋን እየሳምኩ ይበልጥ እርስ በርስ ተናዘርን በቃ ሰውነታችንን አንዳች ነገር ወረረው ህይወት ውስጥ ጣፋጭ የሆነውን ነገር በሙሉ በሚጣፍጥ አንድ በት በሚጣፍጥ ሰውነት ውስጥ አዋሃድ ነው እኔም በእሷ ውስጥ እሷም በእኔ ውስጥ አንዳደረግ ነው አንዳችን በአንዳችን ገላ በአንዳችን ስሜት በአንዳችን ሰውነት በአንዳችን ውስጥ ገብተን እጅግ በሚጣፍጥ ሁኔታ አንዳችን ከአንዳችን ተዋህድን ተዋደድን ተፋቀድን እንዳሻን ሆንን ፈነጨን ከስድስት ወር በኋላ ሰላም ናት። ቤተሰብ ተፍ ተፍ እያለ ነው ሰርግ እየተደገሰ ጣፋጭ ህይወት መኖር ጀምረናል ድግሱ ተጧጡፏል ከዚህም ከዚያም በርካቶች በደስታ ያነባሉ ትላንት መከራና ስቃይ ያለው ህመም ያለው ፍቅር ዛሬ ወደ ደስታ ተለውጧል ጣፋጭ ደስታ ጣፋጭ ህይወት ሊቀጥል ምዕራፍ ተጀምሯል ተፈጸመ ስምንተኛ ክፍል በታሪኩ ከበደ